እናንተ ሁላችሁ ያምላክ ልጆች ናችሁ አልኩ ግን እንደ ሰው ተሞታላችሁ እሱ ቀረ እናንተ ሁላችሁ ያምላክ ልጆች ናችሁ እንዴት ደፈርክ ደፋር ነካላችሁኝ ደፍሮ ነገረኝ አሜን ደፍሮ ምን አለኝ አንተ የተጠመቀው ከክርስቶስ ጋር ስንት ልትሆን ነው በሞቱም ነው በትንሳኤውም ነው አሜን በሁለቱም ከርሱ ጋር ስንት ሆነሃል አንድ ሆነሃል ማወቅ የሚጠበቅብኝ ክርስቶስንና ክርስቶስን ብቻ ነው ጌታ ስለሆነ በዛ ውስጥ ደግሞ የማዳን ኃይል አለ ክርስቶስ እንደተሰቀለ ከዛ ውጭ ሌላ ነገር ላላውቅ ምን ብዬ ነበር ከዛ ውጭ ያለው ቀጥ ነፃ የማውጣት ኃይል የለውም የመታደግ ኃይል የለውም የመቀየር የመለወጥ ኃይል የለውም ብትዘልም እየጮክ ብትሰበክም ቆመ ብትሰበክም ወንበሩን ብትሰብረውም አይለውጥም ስሙ ይሁን ሃሌሉያ የበለጠ ምስጋና ያለው ክብር ይገባዋል ክብር ይገባዋል ሃሌሉያ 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 የነፍሳችን እርካታ ክብር ይገባዋል የሕይወታችን ደስታ ክብር ይገባዋል ሃሌሉያ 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 ረሃባችን ከዛ እርካታችን የሆነ እግዚአብሔር ስሙ ይባረክ ነፍሳችን እሱን ካላገኘች አትረካም ክብር ለስሙ ይሁን አሜን ምስጋና ያለው የመጨረሻ ጮህቱን ያሰማ ሃሌሉያ አሜን ስሙ ለዘላለም ይባረክ አሜን በአምላካችሁ በአባታችሁ በእግዚአብሔር ደስተኞች ናችሁ አሜን በርሱ ደስተኞች ናችሁ ሃሌሉያ አሜን ክብር ለስሙ ይሁን አሜን ዛሬ ደግሞ የቅባት ቀን ነው ማለትም እግዚአብሔርን ኃይል የምንቀባበት አንኖ ጌታ ስሙ ይባረክ አሜን ተቀመጡ ጌታ ይባርካችሁ ይሄን ሚዲያ ባለም ዙሪያ ሆናችሁ የምትከታተሉ እግዚአብሔር ቤተሰቦች ሁላችሁ እንኳን ደህና መጣችሁላችኋለሁ ዛሬ እግዚአብሔርን ኃይል እና ክብር አብረን የምንካፈልበት ጊዜ ነው ሃሌሉያ ዛሬ ለመንፈሱና ለኃይሉ ተዘጋጅታችኋል ሃሌሉያ አሜን እግዚአብሔር አምላክ ያልሰጠን ምንም ነገር የለም ሁሉን ሰጥቶናል መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ አነባለሁ ያደርን እግዚአብሔር ያደረገልንን ያየን ስንመጣ ያልተደረገልን ምንም የሌለ ሆኖ አገኘነው ሁሉ ተደርጎልናል ጌታ ስሙ ይባረክ እና አንዳንድ ጊዜ ምን እንደምንጠይቀው ራሱ ግራ ይገባናል ለምን ያልሰጠን ስለሌለ ያላደረገልን ስለሌለ ተመስገን እንለዋለን አሜን ለዚህ ነው ሐዋርያው ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ያለው ጌታ ስሙ ይባረክ ቃላት ሊገልጹት ስለማይችሉት ቁጥር ሊቆጥረው ስለማይችለው ስለማይነገረው ስጦታ ሁሉ እግዚአብሔር ስሙ የተባረከ ይሁን ሮሜ ምዕራፍ 8 ላይ አንድ ቃል አነባለሁ ጌታ ስሙ ይባረክ
ቁጥር 31 ልጀምረው እንግዲህ ስለዚህ ነገር ምን እንላለን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል በርግጥ ይሄን ምዕራፍ ሲጀምር ሐዋርያ ጳውሎስ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ብሎ ነው የጀመረው እዚህ ጋር ደግሞ እንግዲህ ስለዚህ ነገር ምን እንላለን ስለምኑ እግዚአብሔር አስቀድሞኛን ስለመወሰኑ ከዛ ጊዜው ሲደርስ ስለመጥራቱ አሁን ደግሞ ስለያዘልን የክብር ፍጻሜ ምን እንላለን ይልና ለምን እንዴት ብሎ የሚከስ የሚኮንን ማን ነው ይላል ጌታ ስሙ ይባረክ እንግዲህ ስለዚህ ነገር ምን እንላለን እግዚአብሔር ከኛ ጋር ከሆነ አማኑኤል ከሆነ የኛ ወገን ከሆነ ከኛ ከተወለደ ከኛ ከተዛመደ ከሌሎች ፍጥረታት ሁሉ በላይ ለኛ ካደላልን እንግዲህ ምን እንላለን ጎናችሁ ያለውን ሰው እንግዲህ ምን ትላለህ በሉት እንዴው ምትሉትን ካላጣችሁ ጌታ አይልቀቃችሁ በጌታ ወይ እኛ እኮ ምን ልለውን አተናል ጌታ ስሙ ይባረክ ገና ምትሉት ያላችሁ ሰዎች ምትሉትን እስክታጡ ድረስ ይገለጥላችሁ አሜን መቆም መቀመጥ እስኪሳናችሁ ድረስ ይብራላችሁ በኢየሱስ እና ጳውሎስ እንግዲህ ምን እንላለን አለ እግዚአብሔር ከማን ጋር ከሆነ ይሄ ቃል ዝም ብሎ እንዳይመስላችሁ እግዚአብሔር ከኛ ጋር ማለት ይሄ ሁሌ እንደምንለው ሃሎት አብሮነት ምናምን እንደምንለው ሳይሆን ይሄ ዝምድና ጉዳይ ነው ይሄ የወገናዊነት ጉዳይ ነው የኛ ወገን ከሆነ if god is in our side ባለፈው ማንጋኖ ስናወራ እንደዛ አልኩኝ ማለት ድሮ ለኢያሱ ተገለጠለትና ተስተውሳላችሁ ለኢያሱ ተገለጠለትና ጌታ እንደ ታላቅ የሰራዊት መሪ አለቃ ሆኖ መጣ ከዛ ኢያሱ ወድቆ ሰገደለት ከግዝፈቱ ከግርማው ከሞገሱ የተነሳ ደንግጦ ማለት ነው ከዛ ከኛ ወገነ ወይስ ከማን ወገነ ሲለው ከናንተም ከጠላትም ወገን አይደለሁ ማለት አሁን ግን ቢሆን ምንድነው የሚለው አሁን ግን ቢሆን ምንድነው የሚለው ማርያምን ምንድነው ያላት ወደ አምላካችሁ ወደ አምላኬ ወደ አባታችሁ ወደ አባቴ ገና አላረኩምና አትንኪኝ አላት ለኢያሱ ግን ካንተም ወገን አይደለሁም ከነሱም ወገን አይደለሁም ወገን አንነበርንም ወገን አደረገን አሜን ጌታ ስሙ ይባረክ እና ምንለውን አሳቶናል ጌታ ስሙ ይባረክ ምትሉትን እስክታጡ ድረስ ይብራላችሁ በጌታ በኢየሱስ ሃሌሉያ ማለት ረበለሽን ሲመጣ እግዚአብሔር በክርስቶስ ኢየሱስ ደግሞ ደስ ይላል መጽሐፍ ቅዱስ እግዚአብሔር በዓለም ፍጻሜ ሊያደርግ ያለውን ነገር አስተውቆናል ይላል እና እሱን ሲገልጥልን ጌታ ስሙ ይባረክ አሜን ሩጦም ያቀሰው አለ ሲገለጥለት እኔ ሩጫ ቃል የት እንደምደርስ ባላቅም ይሄድኩ ከሆነ ፈጥናለሁ እንደሱ ይሁንባችሁ በኢየሱስ አሜን ሃሌሉያ አሜን ሃሌሉያ አሜን ከዛ ቀጥሎ ዛሬ ያው የጸሎት ቀን ነው ስለዚህ ላስተምር አይደለም ግን ምንም ያልሰጠን ስለሌለ ከሰጠን ድርሻ ውስጥ ከጠረጴዛው ላይ ዛሬ የሆነውን ነገር ይዘን እንሄዳለን አሜን ክብር ለጌታ ይሁን አሜን እንደዚህ ይላል የፈለኩትን ክፍል ላንብብላችሁ ለገዛ ልጁ ያራራለት ማለት አጥፍቶ ሳይሆን ለኛ ሊሰጠው ማለት ነው ያልሳሳ ማለት ነው ነገር ግን ስለሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ሁሉን ነገር እንዲያው እንዴት አይሰጠንም ከዛ እግዚአብሔር የመረጣቸውን ማን ይከሳቸዋል የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው ይሄን ነው ብዙ ጊዜ ዳ የለብኝም ብለው በዚህ ቃል ብርሃን ነው እግዚአብሔር ካጸደቀኝ ማን ይኮንነኛል እግዚአብሔር ከተቀበለኝ ማን ሪጀክት ያደርገኛል
የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሚያነሳ እግዚአብሔር ነው። መጣልስ የሚችል ማን ነው? የሚከፍት እግዚአብሔር ነው። መዝጋትስ የሚችል አለ? የሚባርክ እግዚአብሔር ነው። መርገምስ የሚችል አለ? ምን ነው ዝም አላችሁ? ምን ነው ዝም አላችሁ? ክብር ለጌታ ይሁን። ዋና የፈለኩት ግን እንዲያው ከርሱ ጋር ሁሉን እንዴት አይሰጠንም? ስለዚህ ጎናችሁ ያለውን ሰው ሁሉን ሰጥቷል በሉት። በሉታ በደም ቤት ውስጥ ያለውን ሁሉ ሰጥቷል በሉት። እንዲያውም ቤት ውስጥ ያለውን ሁሉ ብቻ ሳይሆን እሱ ውስጥ ያለውን ሁሉ ሰጥቷል። ሃሌሉያ! እሱ ውስጥ ያለውን መጽሐፍ ነው የሚናገረው። እኛ ሁላችን ከሙላቱ ተቀብለን ይላል። እሱ ከተሞላው ነገር እሱ ጸጋንና እውነትን ተሞልቶ በእኛ አደረ ይልና እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ስለዚህ ቤት ውስጥ ያለው ንብረት ብቻ ሳይሆን እሱ ውስጥ ያለው ነገር ሁሉ ተቀብለናል። ጌታ ስሙ ይባረክ። እሱ ውስጥ ያለውን ሁሉ እውቀቱን አዎ፣ ጥበቡን አዎ፣ ኃይሉን አዎ፣ ብቻ ህይወቱን ተቀብለናል። እሱ የሚኖርበትን ህይወት ራሱ ተቀብለናል። ምን ይቀራል? እሱ ራሱ የሚኖርበትን ህይወት ተቀብለናል። ስለዚህ እኔ ህይወት እንዲሆንላችሁ የትኛው ህይወት? እሱ የሚኖርበት ህይወት፣ በሱ ውስጥ ያለ ህይወት። ለዛ ነው መጽሐፍ ቅዱስ ልጁ ያለው ያ ልጅ ያለው ህይወት እሱ ደግሞ አለው የሚለው ለዛ ነው። ስለዚህ ኢየሱስ ያለው ነገር ብቻ ሳይሆን ኢየሱስ ያለው ህይወት አለኝ እኔ። አረ ሰይጣን ይሁን እኔ ማን እንደሚጠይቃችሁ አላቅም፣ ግን እኔ ልንገራችሁ የራሴ እምነት ነው። ምን አገባው ነው ምለው የሚጠይቀኝ ሰው ካለ መጽሐፉ ነገረኝ፣ አመንኩት፣ ሆኖ አገኘሁት። ጌታ ስሙ ይባላል። ስለዚህ እንዲያው ሁሉን እንዴት አይሰጠን? እስኪ ጎናችሁ ያለውን ሰው ተባባሉ። መልካም ነው። ሁሉን ሰጥቷል በሉት። ያልተቀበልከው ምን አለ በሉት እስኪ። ሃሌሉያ! ያለውም ያንተ ነው፣ የሚመጣውም ያንተ ነው። ሃሌሉያ! ኢየሱስም ያንተ ነው፣ አብም ያንተ ነው። ሃሌሉያ! በጣም የሚገርመኝ ቃል አለ። ለዚህ የፈጠረን ለዚህ የሰራን እሱ ነው ይላል። Just for this purpose እግዚአብሔር ለዚህ ዓላማ ፈጠረን የእሱ ለመሆን። ጌታ ስሙ ይባረክ። ስለዚህ ጌታ ኢየሱስ ወደዚህ ምድር ሲመጣ ሁለት ነገር ይዞልን መጣ። በሱ ውስጥ ያለውን እሱ የሆነውን እና ህይወት እንዲሆንላችሁ መጣሁ አለ። ሃሌሉያ! የሚያምንብኝ ቢኖር የዘላለም ህይወት ይኖረዋል አለ። ያ የዘላለም ህይወት የእግዚአብሔር ህይወት በክርስቶስ በልጁ ያለ፣ ያም ህይወት በልጁ ያለ ህይወት ነው ይላል። አይደለም ላንብብላችሁ እንዴ? አንደኛ ዮሐንስ መልእክት መቼም እኮ አሁን መንፈስ ቅዱስን የተቀበልነውን እንድናውቅ ነው። እየሰማችሁ ነው? መንፈስ ቅዱስን የተቀበልነው ለምን ብትሉ የተቀበልነው በእግዚአብሔር ዘንድ የነበረውን ጥልቅ ነገር ስለሆነ ሰው ሊያየው ሊሰማው ሊደርስበት ስለማይችል በእግዚአብሔር ዘንድ ያለውን ነገር የሚያውቀው የሚያየው እሱ እንዲያስረዳን እንዲገልጥልን መንፈስ ቅዱስን ተቀበልን። ጌታ ስሙ ይባረክ። ትንሽ ልናገር በዚህ ጉዳይ ሲኤምቲቪን እያያችሁ ያላችሁ ልናገር፣ ለእናንተም እግዚአብሔር የልቦን አይናችሁን ያብራው። ክርስትና ከፍ ያለ ህይወት ነው። ጌታ ስሙ ከዚህ ምድር ያልሆነ ከሃይማኖቶች መካከል አንድ ሃይማኖት አይደለም። ጌታ ስሙ ይባረክ። የላቀ ህይወት ነው የእግዚአብሔር ህይወት። ህይወት ተገለጠ አይተንማል። ስለዚህ ይህን የተገለጠውን በአብ ዘንድ የነበረውን ምን ማለት ነው? አሁን ለእኛ የተገለጠውን እርሱን ምን እንላችኋለን? እንሰብካችኋለን። በአብ ዘንድ የነበረውን አሁን የተገለጠውን። ለማን ነው የተገለጠው? ለአንተ፣ ለእኔ፣ ለአንቺ። ድሮ በአብ ዘንድ ብቻ የነበረ
አሁን በክርስቶስ ኢየሱስ ግን ባንተ ዘንድ በኔ ዘንድ ባንቺ ዘንድ ሆነ ጌታ ስሙ ይባረክ ታቃላችሁ ባብ ዘንድ የነበረ ህይወት በእናንተ ውስጥ አለ አሜን አንድ ሰው እኔ ማምነው ሚል ይመስላል ክንፍ አውጥቼ ስበር ያለ ምግብ መኖር ስጀምር መሬት ማረግጥ ሲሆን ኢየሱስ የእግዚአብሔር ልጅ ሆኖ ክንፍ አነበረው የሰማችሁ ነው ይተኛ ነበር ይነሳ ነበር ይበላ ነበር ይርበው ነበር ይጠማው ነበር ግን እግዚአብሔር ልጅ ነበር ለዚህ እኮ ነው ምንም እንኳን እንደ ሰው ልማድ ብንመላለስ ያለው ምንም እንኳን ማለት እንደ ሰው ብንበላም እንደ ሰው ብንጠጣም እንደ ሰው ብንተኛም እንደ ሰው ብናገባም ምንም እንኳን እንደ ሰው ልማድ ሰው የሚባሉ አሉ ማለት ነው ብንመላለስ የሚለው ለዛ ነው እንዴ አጠይቁም እንዴ እኔ ሰው አይደለሁም እንዴ አትሉም እንዴ ምንም እንኳን እንደ ሰው ምን እስኪ በሉ እስኪ እንደገና በደም ምንም እንኳን ብንመላለስ እህ እ እንደ ሰው ምን አንለም እንደ ሰው አንዋጋም ምክንያቱም መጋደላችን ከምን ጋር አይደለምና ከስ ምን ማለት ነው ምን ስንታይ ረበለው ምንም እንኳን እንደ ሰው ልማድ ምን ብንል እነማን ናቸው እነዛ ሰዎች የሚበሉ የሚጠጡ የሚተኙ የሚያገቡ የሚወልዱ እንደነሱ እንኳን ብንመላለስም ግን ደግሞ አሜን ግን ደግሞ አሜን እንደ ሰው ልማድ ምን አንለም እዛ ላይ እንለያለን ማለት ነው ጌታ ስሙ ይባረክ ሃሌሉያ ሃሌሉያ የሰው ልጅ ያምላክ ልጅ ጌታ ስሙ ይባረክ ምንም እንኳን እንደ ሰው ልማድ ብንመላለስ ከዛ ይቀጥልና ጳውሎስን ኩዝም ብላችሁ ብታነቡት መልካም ነው የጳውሎስን መልእክት በእውነት እንደነበራችሁ አትሆኑ እንደ ሃይማኖት መጽሐፍ ካነበባችሁ እንደ ረቨለሽን ተሰውሮ እንደነበረ እውነት ተሰውሮ እንደነበረ ሚስጥር ሚስጥር ለማየት ከሆነ ብታነቡት ግን ይበራላችኋል እና ምን ይላል እናንተ በእናንተ መካከል ስትቀኑ ስትከራከሩ እንደዛና እንደዚህ ስትሆኑ ሰው ብቻ መሆናችሁ አይደለም ሰው ብቻ አይደለንም ማለት እኮ ነው ሰው ብቻ መሆናችሁ አይደለምን ይላል አንደኛ ቆሮንቶስ ምዕራፍ 3 ላይ ሰው ብቻ አይደለሁም እኔ አሜን የናንተን አላቀ እኔ ግን ሰው ብቻ አይደለሁም አሜን ያልሆነ ሰው እኔ ሰው ብቻ አይደለሁም ይበልስ ታዲያ ሌላ ምንድነው ማለት ነው ያምላክ ልጅ ነህ አሜን ምን ነው ያምላክ ልጅ ማለት እኮ ውሻ ማለት አይደለም ድመት ማለት አይደለም እዛ ድሮ የነበርንበት ማለት እንዴ ሁሉም የሱ ፍጥረት አይደል እንዴ ሁሉም የሱ ልጅ እኮ ነው ይላሉ ፍጥረትና ልጅ ይለያያል ልክ ማርያም ፈጠረችው እንደሚሉት እንዳንዳንዶቹ ነው ምን እኮ ነው ወደዛ ከሄዳችሁ ያምላክ ልጅ ስትሆኑ እኮ ነው ሰው ብቻ ከመሆን የወጣችሁት አሜን ሰው ብቻ የሆኑ ሰዎች አሉ የሚቀኑ የሚጠሉ የሚገሉ የሚገዳደሉ ግን ደግሞ ጠላታቸውን የሚወዱ የተለየ ዝርያ ያለባቸው ሰው ብቻ ያልሆኗል እንደ ሰው ይበላሉ እንደ ሰው ይራመዳሉ እንደ ሰው ይናገራሉ እንደ ሰው ያገባሉ ግን እንደ ሰው አይሞቱም እናንተ ሁላችሁ ያምላክ ልጆች ናችሁ አልኩ ግን እንደ ሰው ትሞታላችሁ እሱ ቀረ እናንተ ሁላችሁ ያምላክ ልጆች ናችሁ እንደ ሰው አትሞቱም አሜን በልጁ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እና ልትሞቱ ነው እንዴ የመጣው እሱ እንዴ ምን ማለት ነው እኛ ወንድሞችን ስለምንወድ አለ ከሞት ሀገር ወደ ህይወት ሀገር እንደተሸጋገርን በዚህ እናውቃለን ስለዚህ አንሞትም ማለት ነው አንሞትም እንዴ አልሞትም እኮ በቃ ምንድን መጽሐፍ ቅዱስ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ስለሞቱ ታይል ምን ብለው ስላሉት ነው የሚለው ለዛውም ስጋቸው ስላንቀላፋው ማለት ነው ሃሌሉያ እኔ እኮ አንዳንድ ጊዜ ይወለድ በማስተዋል ሲነገር ሁሉም ተቃዋሚ ሆኖ ይነገር ሲዘመርኩ ሲዘምረው ይኖር ነው ሞት አለፈ ከኔ አበቃ ምናምን ሲል ኖሮ ማለት ነው ከዛ ልክ እንደዚህ በትምርት
አልሞትም ስትሉ አልሞትም አሉ እንዴ? ሰይጣን ይጮህ እንጂ እኛ ለምንድን ነው የምንጮኸው? እጂ ሁለተኛ ወደ ሞት ላይ መጣቆ ነው ያለው አይደል ጌታ ኢየሱስ? እኔን የሚከተል ቢኖር የህይወት ብርሃን እንዲሆንለት እንጂ ሁለተኛ በጨለማ ላይ መላለስ እኔ ያለም ብርሃን ሆኜ መጥቻለሁ። ኖ ሞር ጨለማ የለም ከዚህ በኋላ። አሜን። ሞት የለም ከዚህ በኋላ። አሜን። ኢየሱስ ገባ፣ ሞት አበቃ። ጌታ ስሙ ይባረክ። አሜን። ሃሌሉያ። አሜን። አበቃ። አሜን። ስለዚህ ይሄ ክርስትና ከሃይማኖቶች እንደው ሻል ያለ ስልጡን የሆነ ሃይማኖት አይደለም። ስልጡን ሃይማኖት ሳይሆን ሰማያዊ ህይወት ነው። አሜን። ሰማያዊ ህይወት ነው። አሜን። ለየት ያለ ነው። አሜን። ለየት ያለ ነው። ለዛ እኮ ነው ሰዎች ክርስቶስ ነበር ልዩ፣ ንግግሩ ልዩ፣ አደራረጉ ልዩ፣ አካሄዱ ልዩ፣ አመለካከቱ ልዩ፣ ከሁሉ ልዩ ነበር። በኋላ ግን የሱ ተከታዮች ልዩ ሆነው ሲያዩአቸው ምን አላቸው? ክርስቲያን አሏቸው። ምን ማለት ነው? አንድ ክርስቶስ ነበረ። ከዛ ብዙ ሆነው ሲያዩአቸው ከዛ ምን አሏቸው? ክርስቲያን አሏቸው። ክርስቲያን አሏቸው። ያው በግሪክ የብዙ ቁጥር ነው፣ ቅቡአን ማለት ነው። እሺ፣ ወደ አማርኛ ሲመጣ አይተው ህይወታቸውን አይተው አካሄዳቸውን በዛ ክርስቲያን ተባሉ። እነማን ነው ያሏቸው? ያዩአቸው ሰዎች። ያዩአቸው ሰዎች ማንን መስለው አዩአቸው? አንድ ሌላ ዝርያ አለ። ጌታ ስሙ ይባረክ። ሰው ብቻ ያልሆነ ፍጹም አምላክ የሆነ ፍጹም ሰው የሆነ የአምላክ ልጅ የሰው ልጅ የሆነ ራሱን የሰው ልጅ እያለ የገለጠ አካሄዱ ልዩ የሆነ አደራረጉ ልዩ የሆነ እሱን አይተው የሱ የሆኑትን ሲያዩ እነሱ እሱአውያን ናቸው። አሜን። ኢየሱሳውያን ብላችሁ ይሻላል ናቸው ብለው በቃ ክርስቲያን አሏቸው። ስለዚህ ሃይማኖት አይደለም ክርስትና ማለት ነው። የሆነ ሰው ነው ማለት ነው ክርስትና። የሆነ ሰው ነው ክርስትና፣ ክርስቶስ ነው። ክብር ለጌታ ይሁን። አሜን ነው። አሜን። ስሙ ይባረክ። ስለዚህ ኢየሱስ ክርስቶስ ሲመጣ ወደኛ የእግዚአብሔርን ህይወትና የእግዚአብሔርን ኃይል ይዞልን መጣ። ስለዚህ ህይወቱን ሲመሰክር ቆየ። እሱ ያለው ህይወት እንደሚኖረን ነገረን። ደጋግሞ ዮሐንስ ወንጌል ደጋግሞ ነገረን። ከዛ ግን አንድ ነገር አለ፣ መንፈስ ቅዱስ በመጣ ጊዜ ደግሞ ኃይል ይኖራችኋል አለ። እኔ መጥቻለሁ ህይወት እንዲሆንላችሁ። መንፈስ ቅዱስ ይመጣል ኃይል እንዲሆንላችሁ። ስለዚህ በኢየሱስ ክርስቶስ ወደ ህይወታችን መምጣት ሁለት ነገር መጣ፣ የእግዚአብሔር ህይወትና የእግዚአብሔር ኃይል። እስኪ በሉ የእግዚአብሔር ህይወትና የእግዚአብሔር ኃይል። የእግዚአብሔር ኃይል ትራንስፎርም ያደርጋል። ኢነርጂ ነው፣ የእግዚአብሔር ኢነርጂ ነው። የእግዚአብሔር ህይወት ደግሞ የእግዚአብሔር ኢሴንስ ነው። እሱ ደግሞ ወለደን፣ ህይወት ሰጠን። ሙታን ለነበር ነው ለእኛ በኃጢአታችንና በበደላችን ምክንያት ሙታን እንኳን ብንሆን ከእሱ ጋር ህይወትን ምን አደረገን? ሰጠን። ምን አይነት ህይወት ነው የሰጠን? የሰው ህይወት ነው? አይደለም። የአምላክ ህይወት የሰው ህይወት ሆኖ ተሰጠን። እንደገና በክርስቶስ የሰው ህይወት ሆነ፣ ከዛ ለእኛ ተሰጠን። ጌታ ስሙ ይባረክ። የአምላክ ኃይል ደግሞ በክርስቶስ የሰው ኃይል ሆነና ለእኛ ተሰጠን። አንድ ነገር መጽሐፍ ቅዱስ የሚለውን በዚህ ሁኔታ እንድትረዱ ትፈልጋለሁ። ከዛ ደስ እያለን እንኖራለን። እኔ ዝም ብዬ ራሴን ዲሳየው በቃ የጸጋ ሙላት አድርጌ ነው ማየው። እና ምንም ችግር እኮ የለም። እኔ ያልኩት የጸጋ ምን ሙላት ነው ያልኩት፣ ምክንያቱም መጽሐፍ ቅዱስ እንደዛ ነው የሚለው። ጸጋ ተሰጥቶን በጸጋ ላይ ጸጋ ምን ብሎልናል? ተሰጥቶናል፣ ተሞልተናል። እናንተ ደግሞ በክርስቶስ ሆናችሁ ይላል። ምን ብላችኋል? በምንድን ነው የተሞላ ነው? በክርስቶስ በመለኮት ተሞልተናል። እንደዚህ በምናባችሁ እስክታዩ ድረስ ሰው ብቻ መሆናችሁ አይቀርም። ግን ያን ምናባችሁን ቀይሩትና እውነቱን እመኑት። ጌታ ስሙ የተባረከ ይሁን። አረ መጽሐፍ ቅዱስ የሚለውን ነው ማመን ያለብን። እናንተ ምን አይነት ነገር ነው? እኔ እኮ
እስኪ የምር ዛሬ ቃል ትገባላችሁ? መጽሐፉ የሚለኝ ነኝ ለማለት ትደፍራላችሁ? አሜን። በሉ እስኪ መጽሐፉ የሚለኝ ነኝ ትደፍራላችሁ? እንደዛ አታፍሩም? እሱ አያፍርም። እናንተስ አታፍሩም? ባለፈው አርብ ላይ ደስ የሚል ነገር ተካፍለናል። ጌጠኛ ልብስ ልበስ በሚለው ላይ ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል። ከኢየሱስ ክርስቶስ ጋር ስንት እንደሆናችሁ ነው የሚለው? ምን? እሺ ካላፈራችሁ ተናገሩት። እሺ እኔ ከክርስቶስ ጋር በሉ እስኪ። እኔ ከክርስቶስ ጋር። እሺ ካላፈራችሁ ጨርሱት። አሜን። የምር ነው? እናነባዋለን ግን እስኪ የምር ነው ወይ? አሁን እኮ ቃል ገብተናል። የሚለውን እውነት ነው ብለን ልንቀበል ቃል ገብተናል አይደለ? ከክርስቶስ ጋር ስንት ለመሆን ነው የተጠመቅነው? ከዛ ሮሜ ምዕራፍ 6 ላይ ልደፍሩ ነው እኮ ከዚህ በኋላ አይደለም? እግዚአብሔር በቃሉ የሚላችሁን ልትሆኑ ነው አይደል? ወይም እንደሆናችሁ ልትቀበሉት ነው። እንግዲህ ምን እንላለን ይልና ቁጥር 3 ልጀምረው ለማንኛውም። ወይስ ይላል ከክርስቶስ ኢየሱስ ጋር እስኪ ከሞቱ ጋር አንድ በመሆኔ ምክንያት ሞት ከህይወቴ አልፏል የሚልስ? ከሞቱ ጋር ስንት እንሆን ዘንድ ነው የሚለው? ስለዚህ እሱ ሲሞት እኛ ምን ብለናል ማለት ነው? ስንት ስለሆነና አሁን ክርስቶስ አሁን ስንት ነው ማለት ነው? ጌታ ስሙ ይባረክ። ስለዚህ የተጠመቀን ሁሉ ከሞቱ ጋር ስንት እንሆን ዘንድ። እሺ ቀጥሎስ? ከሙታን ምን ካ እንዳለ አሁን እያነጻጸረ ያለው ከሱ ጋር ስንት መሆናችን ነው። የምር ማድረግ ጉዳይ ነው የክርስትና ህይወት። በቃ ይሄን መታነቡትን የምር የማድረግ ጉዳይ ነው። ያነበብነው ነው ግን በኔ እንትን ላንበበው በደንብ ብልጭ እንዲልባችሁ በጌታ በኢየሱስ ስም። አንድ ሰው ይብራለት በጌታ በኢየሱስ። የክርስትና ህይወት አድርግ አታድርግን በመታገል አይደለም በድል የምትኖሩት። ከክርስቶስ ጋር ስንት በመሆን ነው? ስንት በመሆን ነው? አንድ መሆናችን አምነን በመቀበል ማለት ነው። ከዛ በኋላ ክርስቶስ በእናንተ ሲኖር ራሳችሁን ታገኙታላችሁ። አሜን። በቃ አበቃ ማለት ነው። ስሙ ይሄው በደንብ ስሙት። ይዞልን የመጣው ነገር ይሄን ነው። ለዛ ነው እኔ ተሞልቼ ነው የሚታየኝ ያልኳችሁ። ለዛ ነው በእኔ ውስጥ ተስፋውን ሳይሆን በእኔ ውስጥ ክርስቶስ ተሞልቶ ይታየኛል። መለኮት ተሞልቶ ይታየኛል። አሜን ነው ወይ? አሜን። እንዴት ደፈርክ? ደፋር ነካላችሁኝ? ደፍሮ ነገረኝ። አሜን። ደፍሮ ምን አለኝ? አንተ የተጠመቀው ከክርስቶስ ጋር ስንት ልትሆን ነው? እንግዲያው ተጠምቀህ ከሆነ ስንት ሆነሃል ማለት ነው? አንድ ሆነሃል። አንድ የሆንከው ደግሞ በሞቱም ነው በትንሳኤውም ነው። አሜን። በሁለቱም ከእርሱ ጋር ስንት ሆነሃል? አንድ ሆነሃል። ምን ማለት ነው? whatever he experienced አንተ ኤክስፒሪየንስ ማድረግ ትችላለህ ማለት ነው። በቃ በቃ ክርስቶስ አሁን ሌላ ዝርያ ነን። አዲስ ዝርያ መጥቷል። ማንንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን እንዴት መሰላችሁ መረዳት ያለባችሁ? ከዛ በፊት የነበረ ሬስ ነበረ፣ ዘር ዝርያ ነበረ። አዳም የሚባል ዝርያ ነበረ የተፈጠረው ማለት ነው። ከዛ እሱ ሞተ በኃጢአት ምክንያት አይደለም? ከዛ ሌላ አዳም መጣ። ሌላ አዳም ምን አለ? ልክ ጌታን ስንቀበል ከሌላኛው አዳም ተወለድን። አሜን። ለዛ ነው ማንም ከክርስቶስ ከወጣ ከተወለደ ከተካፈለ አሁን
ድሮ የነበረው አዳም ሳይሆን ሌላ አዳም ነው። ስለዚህ እንደ ሰው ልማድ بنመላለስ ማለት ይሄኛው ገና ስለሆነ እንደዛኛው አዳም ሰው የተባለው እሱ ነው የምንመላለስ ብንሆን እንኳን ግን ደግሞ ሌላ ማንነት አለን። አሁን አዲስ የመጣ ሌላ ዘር አለ ማለት ነው። አሜን። የዝርያ ለውጥ ነው ያለን። አሜን። አይ አሜን። የምን ለውጥ ነው ያለን? የዝርያ። አዳም ሰው ብቻ ነው። ኢየሱስ ክርስቶስ ግን ሰው ብቻ ነው? አይደለም። ስለዚህኛ የተወለድነው ከማን ነው? ሰው ብቻ ካልሆነ ሰው ነው የተወለድነው። አሜን። ሰው ብቻ ካልሆነ ሰው ተወልደናል። ጌታ ይመስገን። አሜን። እቺ ላይናችን ድንቅናት እንዳለ ማየት ብቻ ነው እንግዲህ። ጌታ ስሙ ይባረክ። አሜን። ሃሌሉያ። አሜን። ክብር ለጌታ ይሁን። አሜን። ስሙት በደንብ እንደገና። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁኛ በአዲስ ሕይወት እንድንመላለስ አሮጌዋ በቃዛ ማለት ነው። በአዲስ ሕይወት ምን እንድንል እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋር ምን አለን ተቀበል። በቃ ክርስቶስ በአብ ክብር ከሙታን እንደተነሳ ከሙታን ተነስተን በአዲስ ሕይወት እንድንመላለስ በጥምቀት ተቀበርን። ጌታ ስሙ ይባረክ። አሜን። በጥምቀት ምን አለን ተቀበርን። በቃ በቃ ማለት ነው። አረ ወደ ኋላ ጣሉት በጌታ በኢየሱስ ስም። አንዱ ምን አለ? አረ የቆፈራችሁ አታውጡት አለ። ጎናችሁ ያለውን ቆፍራ አታውጣው ባክበሉት። እንዴ አውጭት የሚባል አለ ነህ እንዴ አንተ የቆፈርከ የጥንቱን ያጎቴ ያክስቴ ይያልክ መታመጣው እሱ ሞቶ ተቀብሯል። አሁን ሌላ አዲስ ይወት በአብ ክብር እንደተነሳ በአብ ክብር የተነሳ ይሁት ነው አሁን ያለን። አሜን። ኦ ከዛስ ክርስትና ይሄኮ ነው በቃ ከዛ በኋላ ነገር ግን ከክርስቶስ ጋር ከሞትን ከርሱ ጋር ደግሞ በህይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስተው ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በህይወት መኖርን ግን ለእግዚአብሔር ይኖራል። ከዛ በኋላ ይሄ ማነውስ ካሁን ያወራነው ታሪኩ የክርስቶስ ታሪክ ነው። ከዛስ ስላንተ ይቀጥላል። አሜን። ስላንቺ ይቀጥላል። አሜን። ስላንተ ይቀጥላል። አሜን። ስለ ክርስቶስ ነው ያወራው አይደለ? ክርስቶስ ለምበው እንደገና። ነገር ግን ከክርስቶስ ጋር ከሞትን ከርሱ ጋር ደግሞ በህይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስተ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ማን ነው እሱ? ክርስቶስ። ከኋላ ያላችሁ ንገሩኝ። ስለማን ነው ያወራ ያለው? ከዛ መሞትን አንድ ጊዜ ፈጽሞ ለኃጢአት ምን ብሏልና። ማን ነው እሱ? ክርስቶስ። በሕይወት መኖርን ግን ለእግዚአብሔር ይኖራል። ማን ነው እሱ? ክርስቶስ። አሁን የሚቀጥለውን ስሙ። እንዲሁም የእንዲሁም ሕይወት ነው ያለን። ክርስቶስ ይባልና እንዲሁም አንተ እንዲሁም አንቺ ተብሎ ነው የሚቀጥለው። ጌታ ስሙ ይባረክ። እንዲሁም እስኪ በሉት እንዲሁም እናንተ ደግሞ በቃ እናንተ ደግሞ ሃሌሉያ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ልክ ክርስቶስ እንደሞተ ማለት ነው። እናንተም ምን እንዳላችሁ እንደ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ። ጌታ ስሙ ይባረክ። ግን በሉስኪ በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ መብት ተሰጥቶኛል መቁጠር እንዳልሞተ ሕያው እንደሆነ እንደማይሞት ዘላለማዊ ሰው ራሴን ልቆጥር መብት ሰጥቶኛል። ክርስቶስ እንደሆነ እንዲሁም ብዬ እንድቀጥል ስለኔ ብራዘር ሙላለም ብዬ አልቀጥልም ክርስቶስ ብዬ ነው መቀጥለው። አሜን። የሥጋ አባቴ ሙላለም ይባላል ለማታውቁ ሰዎች። ስለኔ ታሪክ ስቀጥል ሙላለም ብዬ አልቀጥልም። ሙላለም ብዬ አስም ነበረበት ለምሳሌ
سكوار بشتانا بربت لمسالي ليلاس النقراتشوم ليلا كزيس كسوك هكتلك كزينو مكتلو جن انديهم كرسوس لعب كبر اندى تنسا انام دقمو بكزيابير كبر كموتان من بيالو اهون اروجيو نقر الفال بيس كتل اسما يكتلم سكوار يكتلم دم قفيت هيك أتلم إرجمان هيك أتلم دوي هيك أتلم يا كرسوس هيك أتلال دلي كأتلال هيوتي كأتلال دستاي كأتلال زلال ماوينتي كأتلال كبري كأتلال هاليلويا إخزابير مبت ستو إيماني نسانيال انجلي راسن اندي قطر بلوي ما انو ليلا قطر ميلي يزر حرقين قيرو اللي يالا انت يزر حرقين ستنسا كزي تنس بلوي يالا ما انو ليلا قطر اوست يمياس قباي ما انو ليلا قطر اوست يمياس قباي حروقيو تاريكي تزقا بتمكت كالسوغار تكبرة جن بجزابير كبر لا ديسيوت تنسا إلى إنجلي كرسوس على نا باولوس إن ديكونا أنتم دعمو راسن إن دي بقى دليل الله مقتدر لينه يسوس إنتاي والله راسن تقطر الله يسوس إنتاي والله راسن تقطر الله يسوس إنتاي والله راسن تقطر الله بقى قطر الله إن جيت أسمو يبارك بمصحف قدوس سلطان يميامن سنت سو نو بمصحف قدوس بالا سلطان النت يميامن مصحف قدوس يالو عله نو يميل سو اندي حاله راسن انديو قطر علي امين اثيوبيا وسطني يالهو اون ازي مندنو ميبالو سفر وسطني يالهو انتن انتن وسطني يالهو ازا وسطم هنا غير راسن قطر علي جيتا سم يبالو كبر لقيتا يهون كبر لقيتا يهون بكا ايه المصحف عند مستر مصحف انبوت كزلالم زمانات بتولدوش مكاكل تصوروا ينبر مستر يتجلطبت مصحف يا هيمانوت مصحف يا فطرت سرعات مستر يتجلطبت فطرات لمن علاما انديت لي سرا من لي هون يتصوروا ينبروا تصوروا ينبروا بكريستوس نو كريستوس متانا جلطو جيتا سمو يبار كبر لجيتا يوه انت مستر نبر كني مستر نبر مسترو مالكو بقى كريستوس يكبر تصفى يالو كريستوس بنانتا وس مستر نبر معناتنا مستر نبر جيتا سمو يبارك ስለዚህ እንግዲህ እግዚአብሔር ከኛ ጋር ከሆነ ሲል ዝም ብሎ ይሄ ምንድነው ከሙሴ ጋር እንደነበረ እንዳይመስላችሁ ከአብርሃም ጋር እንደነበረ እንዳይመስላችሁ አይደለም እንግዲህ እግዚአብሔር ዘመዳችን ከሆነ እንግዲህ እግዚአብሔር ወገናችን ከሆነ እንግዲህ አምላክ ሰው ከሆነ እንግዲህ ሰውን ደግሞ ያምላክ ልጅ ካደረገው ማን ይቋቋመናል ማለት ነው ምንድን ነው ያል ሰጠ ብራዘር አሁን በቃ ይሄን የተጻፈውን ቁጥር ነው እንጂ ተባለው ቤት ያለውን ቁጥር አልተባለም ሰው ኮች ግሩ መጽሐፉ ነው ብሎ ይግል ቁጥራው ያለው መጽሐፉ ይሄን ነው ቁጥር የተባለው አንተም እንዲህ እንደሆንክ ኢየሱስን አይተ ቁጥር በቃ ነው እንጂ ተባለው ቤትህን አይተ አይነን አይተ ጥርዝን አይተ መስራ ቤትን አይተ ኪስን አይተ ቁጥር አልተባለም ዘርን አይተ ጾታን አይተ ቁጥር አልተባለም ኢየሱስን አይተ ግን አንተም እንዲው እንደሆን ቁጥር ቁጥር አሜን ጌታ ስሙ ይባረክ ተባባሉስኪ ቤትን አይተ ቁጥር አልተባለም ይሄን ስጋን አይተ ቁጥር አልተባለም ለምምድህን አይተ ቁጥር አልተባልክም ኢየሱስን አይተ የሆነውን አይተ ሆኛለሁ ብለ ቁጥር ባሉስኪ ለዛ ነው ኢየሱስን ሳየው
ኢየሱስን ሳይው የመለኮት ሙላት ሁሉ በስጋ በሱ ተገልጦ ይኖራል። አሜን። ኦኬ ቁጥር ተብያለሁ። እኔም በክርስቶስ ሆኜ በርሱ ተሞልቻለሁ። አሜን። ምንድነው የተሞላሁት? ውሃ ነው እንዴ? እንጀራ ነው እንዴ? ከሱ ሙላት ተቀበለን ተሞልተናል። ጌታ ስሙ ይባረክ። አሜን። አያችሁት ክርስቲያናችሁን? እንኳን ክርስቲያን ሆንኩኝ ማለት ያለብን አሁን ነው። ክብር ለጌታ ይሁን። አሜን ነው ወይ? አሜን። ሃሌሉያ። ስለዚህ ህይወቱን ይዞ መጣ፣ ኃይሉን ይዞ መጣ። አሮጌውን ሰው አሰናብቶ ህይወቱንና ኃይሉን ሞላን። ጌታ ስሙ ይባረክ። ቅባት ስንል እንግዲህ የዚህ አዲሱ ሰው ህይወት ነው፣ የዚህ ሰው ምልልስ ነው። ጌታ ስሙ የተባረከ ይሁን። በዚህ ህይወት፣ በዚህ ኃይል፣ በዚህ ክብር እንድንመላለስ እግዚአብሔር መንፈሱን ሰጥቶናል። አሜን። ሃሌሉያ። አሜን። እግዚአብሔር ስሙ ይባረክ። አሜን። ከበራላችሁ ከዛ በኋላ ከዛ ፈቀቅ አትሉ። አሜን። እንዳያችሁ ነው የሚሆነላችሁ። እንደ ገባችሁ ነው የሚሆነላችሁ። እንደ ተገለጠላችሁ ትሆናላችሁ። ሃሌሉያ። ስሙ ለዘላለም ይባረክ። አንደኛ ቆሮንቶስ ምዕራፍ 2 አንብበን ወደ ጸሎት እንሄዳለን። ምዕራፍ 2 ጌታ ስሙ ይባረክ። ለምንድነው መንፈስ ቅዱስ የተሰጠነው? እግዚአብሔርን ኢኳሊ ክርስቶስ አብን ኤክስፒሪየንስ እንዳደረገው ኤክስፒሪየንስ እንድናደርገው ነው። እንዳወቀው እንድናቀው ነው። እንደተረዳው እንድንረዳው ነው። እንደገባው እንዲገባን ነው። አብ ለክርስቶስ እንደሆነ ለኛ እንዲሆን ነው መንፈሱን የሰጠን። ጌታ ስሙ ይባረክ። ምኑን የሰጠን? መንፈሱን የሰጠን። ጌታ ስሙ የተባረከ ይሁን። ሃሌሉያ። ሌላው እሱ በዚህ ምድር እንደነበረ እኛ ደግሞ እንዲሆነንና እሱ ያደረገውን ማድረግ እንድንችል ነው። የኖረውን ህይወት እንኖራለን። የቅድስና የንጽህና እግዚአብሔርን የመውደድ እግዚአብሔርን የመፍራት የልጅነት ህይወት እንኖራለን። ግን ደግሞ ኢየሱስ ክርስቶስ ይሄን ህይወት ብቻ ሳይሆን የኖረው የኃይል ህይወት ኖሯል። አይደለ? የኃይል ህይወት ኖሯል። የጌታ እግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራቹን ሰብክ ዘንድ ቀብቶኛልና ብሎ በታላቅ ኃይል የእግዚአብሔር መንግስት ወንጌል ያውጅ ነበር። አጋንንት በታላቅ ድምጽ እየጮሁ ይወጡ ነበር። ድዌዎች ይፈወሱ ነበር። የታሰሩ ይፈቱ ነበር። የእግዚአብሔር ያባቱን በጎነትና ቸርነት በተሰጠው ኃይል ለሰው ልጆች ይተርክላቸው ነበር። እግዚአብሔርን አንድስ እንኳን ያየው የለም። በቅፉ ያለ አንድ ልጅ ግን መጥቶ ለኛ ተረከልን፣ አሳየን፣ ተረጎመልን። ፍቅሩን አሳየ በኃይሉ፣ ርኅራኄውን አሳየ በኃይሉ። እንደዚህ እንደ ተራቡ እንዲሄዱ አልፈልግም ብሎ እኮ ነው 2 ዓሣና 5 እንጀራን አበርክቶ ለ5000 ሕዝብ ያበላው። አልወድም የሚለው የርኅራኄ ነው፣ የአብ ባህሪ። ቸር የተባለው መሐሪ የተባለው ይቅርባ የተባለው ያቺ ኃጢአተኛ በመጣች ጊዜ ደግሞ እኔም አልፈርድብሽም ብሎ አብን ገለጠ። ጌታ ስሙ የተባረከ ይሁን። አሁን ኢየሱስ በሱ ህይወት እንድንኖር ብቻ ሳይሆን የእሱንም ህይወት ደግሞ እንድንገልጠው ፈልጓል። ስለዚህ መንፈስ ቅዱስ በመጣ ጊዜ አለ፣ እኔ የማደርገውን እናንተ ደግሞ ታደርጋላችሁ። እኔ የእግዚአብሔር ልጅ ነኝ። ልጅ ብቻ አይደለም የምትሆኑት፣ እኔ የማደርገውንም ታደርጋላችሁ። አዎ ልጆች ነን። እሱ ልጅ እንደሆነ ሁሉ ልጅ አድርጎናል። የክርስቶስ ኢየሱስን ክብር ልንካፈል ተጠራን ይላል መጽሐፍ ቅዱስ። የክርስቶስ ኢየሱስ ክብር የእግዚአብሔር ልጅነቱ ነው። ያን ልጅነት፣ ያን ክብር ልንካፈል አብ የእግዚአብሔር ልጆች ተብለን ልንጠራ እንዴት አይነት ፍቅር እንደሰጠን ይው ይላል። ለምን? አንድ ልጅ ስላለ አነጻጽሮ ነው እኮ የሚናገረው። ያ ክብር መሆኑን የምታነጻጽሩት ኢየሱስን ስታዩ ነው። እኔም እንደ ኢየሱስ የእግዚአብሔር ልጅ ተብዬ ልጠራ? ምን አይነት ፍቅር ነው ብለን ልንደመም የምንችለው ከዛ በፊት ልጅ የተባለ ልጅ ስላለ ነው። ያ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ አብ ልክ እንደ ኢየሱስ ልጅ ተብለን ልንጠራ ምን አይነት ፍቅር ሰጠን እዩ አለ። እንዲሁም ነን አለ። ኧረ እናንተ ሰዎች እንዲሁም ነን። ጌታ ስሙ ምን አይነት ፍቅር እንደሰጠን እዩ አለ። ጌታ ስሙ የተባረከ ይሁን። ምን ተብለን ልንጠራ? የእግዚአብሔር ልጆች ተብለን። መጠራት ብቻ ግን አይደለም አለ ዮሐንስ ደግሞ። መጠራት ብቻ አይደለም፣ እንዲሁም ልጆቹ ነን።
እና ምን አይነት ፍቅር ነው እግዚአብሔር የሰጠን ተመልከቱ አለ ጌታ ስሙ ይባረክ ጳውሎስ ደግሞ ምን ይላል በተሰሎንቄ መጽሐፍ ላይ በዚህ ወንጌል አለ የልጁን የኢየሱስ ክርስቶስን ክብር ለመካፈል ተጠራችሁ የተጠራችሁት የኢየሱስ ክርስቶስን ክብር ምን ለማድረግ ነው አሁን ያዳምን ኃጢአት ያዳምን ውርደት ያዳምን መከራ ያዳምን ስቃይ سنካፈል ነው ይኖር ነው ግን ኋለኛው አዳም መጣና ጠራን በወንጌል የተጠራ ነው የሱን ክብር ምን ለማለት ነው ከልጅነቱ ጀምሮ ማለት ነው ስለዚህ እሱን አመነን የተጠመቀን ሁሉ ከርሱ ጋር ስንት ሆነናል አንድ ሆነናል በዛም ምክንያት የሱን ክብር ተካፋዮች ተደርገናል አሜን ጥሪያችሁ ደስ ይላችኋል ኢየሱስ በምን እንትቀናላችሁ ከዚህ በኋላ እንዴ በማን ነው የምትቀኑት እንዴ እናንተኮ ጌታ ስሙ የተባረከ ይሁን ለዚህ ነው መመረጣችሁና መጠራታችሁን አስተውሉ የሚለው ለዚህ ነው መጽሐፍ ቅዱስ አስተውሉ የሚለው መመረጣችሁንና መጠራታችሁን ምክንያቱም ብዙዎች ባለ አባቶች አልተጠሩ ብዙዎች ሃያላን አልተጠሩ ብዙዎች ጠቢባን አልተጠሩ ነገር ግን እግዚአብሔር ያለምን ምናምን ነገር ያስነቅ ዘንድ ምናምንቴ የሆነውን በስብከት ሞኝነት የምናምነውን እኛን የዚህ ክብር ተካፋይ ሊያደርገን ወደደ ጌታ ስሙ ይባረክ ሃሌሉያ አሜን ሃሌሉያ አሜን ዓለም በጥበቧ እግዚአብሔርን ምን ስላላለችው ይላል ስላላወቀችው እግዚአብሔር ያለምን ሞኝ ነገር መረጠ እዚህ ተሰበሰበ ያለም ሞኝ ነገር ነው ማለት አይደለም ካልክ እዚህ አትኖርም ነበር እዚህ ተሰበሰበ ያለም ምንድነው ያለምን ሞኝ ነገር መረጠና የዘላለም ክብሩን አካፈለው ጌታ ስሙ ይባረክ ጌታ ስሙ ይባረክ አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ አሜን እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ዋው ጌታ ስሙ ይባረክ አንድ ሚስጥር እዚሁ መቼም እኔ መጽሐፍ ቅዱስ ሳነብ እንዳላስቸግራችሁ እዚህ ጳውሎስ የሚነግረን ሚስጥር አለ እኔ ምስክርነቴን በቃል ብልጫ በንግግር ብልጫ እየሰጠው አልመጣሁም ይላል እኔ ወደ እናንተ በመጣው ጊዜ ለእግዚአብሔር ያለኝን ምስክርነት በቃላት ብልጫ ወይም በጥሩ ንግግር እያሳመርኩ ስሜታችሁን እየኮረኮርኩ አይደለም ይላል ከዛ ምን ይልና ምክንያቱም ይላል በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እስኪ በሉት እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና የጳውሎስ በኃይል ነበር የሚያገለግለው የኃይሉ ምስጢር ምንድነው ከኢየሱስ ክርስቶስ በቀር ሌላ ላያውቅ ምን ብሎ ነበር ሌላም ላይሰብክ ምን ብሎ ነበር ሌላም ነገር ላያውቅ ምን ብሎ ነበር አንደኛ ሁለተኛ ይያለ ላያውቅ ማለት ነው አንድና አንድ ኢየሱስ ክርስቶስ እርሱ ምን እንዳለ እንደተሰቀለ የመስቀሉ ቃል ለኛ ለምናምነው የእግዚአብሔር ኃይል ነው አለ በቃ ወሰነ ቆረጠ እኔ አንድ ቀን ወሰንኩኝ በቃ ከዚህ በኋላ ብዙ ማወቅ አይጠበቅብኝም ማወቅ የሚጠበቅብኝ ክርስቶስንና ክርስቶስን ብቻ ነው ጌታ ስሙ በዛ ውስጥ ደግሞ የማዳን ኃይል አለ ጌታ ስሙ የተባረከ ይሁን የፈውስ ኃይል አለ ያርነት ኃይል አለ ክርስቶስ እንደተሰቀለ ከዛ ውጭ ሌላ ነገር ላላውቅ ምን ብዬ ነበር ከዛ ውጭ ያለው ቀጥ ነፃ የማውጣት ኃይል የለውም የመታደግ ኃይል የለውም የመቀየር የመለወጥ ኃይል የለውም ብትዘልም እየጮክ ብትሰበክም ቆመ ብትሰበክም ወንበሩን ብትሰብረውም አይለውጥህም የሚለውጥህ የዘላለም ወንጌል ብርሃን ነው እሱ ኢየሱስ ክርስቶስ ነው እርሱ ሲሰበክለ ሲበራለ ስታየው ግን ራስን ተለውጠ ታገኛለ ጥላቻ አንተ ውስጥ አይኖርም ክፋት አንተ ውስጥ ሊኖር አይችልም አመጽ አንተ ውስጥ ሊኖር አይችልም ስርቆት አንተ ውስጥ ሊኖር አይችልም ሷይ ክርስቶስ ከመድረካችን እየጠፋ ሲሄድ አመጻ ተንኮል ዝርፊያ ውሸት ግድያ ዝሙት እርኩሰት ውጤቱ ፋይናል ይሄ ነው
ውጤቱ ፋይናል ይሄ ነው። ክርስቶስ ግን ሲሰበክ ጌታ ስሙ የተባረከ ይሁን። እኛ ራሳችን ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር ነው። ጳውሎስ እኮ በሁለተኛ ቆሮንቶስ ላይ በታዩ ምዕራፍ 3 ላይ ያ ህግ በተሰበከ ጊዜ ገና መጋረጃው ይመጣል የሙሴ ህግ ሲሰበክ ይላል። ማለት ኢየሱስ ክርስቶስን ሰዎች እንዳያዩ ህግ ምን ይዞ ይመጣል? መጋረጃ አዚም ይጥልባቸዋል። ምግርድ ያረጋል። ከዛ አይለወጡም። ግን ምን ይላል? ክርስቶስ ግን በሚሰበክ ጊዜ ልክ በመስታወት እንደሚደረግ ያን መልክን መስል ዘንድ ከክብር ወደ ምን ይላል? ያን በመስታወት ያን መልክ ያያየን ማለት ህግ አይደለም። ክርስቶስን በመስታወት ውስጥ ያያየን ያን ምናየውን መልክ እንመስል ዘንድ ያያየን ያለነውን እኮ ነው። በወንጌል ብርሃን እንደ መስታወት ያያየነው ያለነውን ክርስቶስን ያያየነው ያለ ከክብር ወደ ክብር ምን እንላለን? እንደ ሙሴ አይደለንም ይላል። የክርስቶስን ክብር አንጋርደውም ይላል። ከዛ ክርስቶስን ስናየው ያን መልክ እንመስል ዘንድ ከክብር ወደ ምን እንለወጣለን? ማንን ስናይ? ክርስቶስን ስናይ። ስለዚህ ጳውሎስ ቆርጬ ነበር ከዚህ ውጭ ሌላ ዕውቀት ላላውቅ። ሌላ ነገር የሚያውቀው አለ። ምክንያቱም ፈሪሳዊ ነበር፣ የህግ ዶክተር ነበረ። ያን ሁሉ ግፍ አድርጎ ስለ ጌታዬ ስለ ኢየሱስ ክርስቶስ ዕውቀት ሌላው ነገር ሁሉ እርባና እንደሌለው ነገር እቆጥራለሁ ብሎ ዘመናትን የጨረሰበትን ዕውቀት ሁሉ ግፍ አድርጎ ጥሎ አንድ ዕውቀት ብቻ ለጌታ ስሙ ይባረክ፣ እርሱም ኢየሱስ ክርስቶስ፣ እርሱም እሱ እንደተሰቀለ እንጂ ሌላ ነገር ላላውቅ ምን ብዬ ነበር አለ? ቆርጬ ነበረ። ስለዚህ ወደ እናንተ ስመጣ በቃል ጥበብ ብልጭ አይደለም የመጣሁት፣ የእግዚአብሔርን ኃይል በመግለጽ ነበር አለ። ለምን? በመስቀሉ ውስጥ የእግዚአብሔር ኃይል አለ። መንፈስ ቅዱስ ኮንፎርም የሚያደርገው የመስቀሉን ስራ ነው፣ ኢየሱስን ነው። ጌታ ስሙ ይባረክ። ከዛ ያለፈ አይደለም። ከዛ ልንቀጥልላችሁና ወደ ጸሎት እንሄዳለን። ከዛ ምን ይላል? እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ፣ ፊዚካሊ ማለት ነው። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። እስኪ በሉ እምነቴ በሉ ሲል በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ ሎጂካል እንዳይሆን ማለት ነው። አሁን ሎጂካሊ እንሰበሰባለን፣ ይሄ ያሳምነኛል፣ ይስበኛል፣ ኢት ጊቭ ሴንስ ምናምን እያልን የምንሰበሰብበት አለ። ጳውሎስ ግን እንዲህ አልነበረም። የእናንተን አእምሮ በመያዝ በመቆጣጠር ሳይሆን እምነታችሁ በሰው ቃል ላይ፣ በሰው እውቀት ላይ፣ በሰው ልምምድ ላይ፣ በሰው ኤክስፒሪየንስ ላይ ሳይሆን በእግዚአብሔር ኃይል ላይ ይሆን ዘንድ ኃይልን እና መንፈስን በመግለጥ ነበረ እንጂ በቃልና በጥበብ አልነበረም አለ። በጌታ በኢየሱስ ስም በሰፈራችሁ በቤታችሁ ኃይልን እና መንፈስን መግለጥ ይሆንላችሁ። ያኔ ሰዎች እነዚህ ከሌላ ዓለም ናቸው ይሏቸዋል። ወንጌል ይታወጃል እንጂ አይብራራም። አዋጅ ደግሞ ኃይል ይፈልጋል። ወንጌል የምስራች ይታወጃል እንጂ አይብራራም። እንዲህ አድርጎ ነው የሚያድንህ፣ እንዲህ ሲያደርግህ ነው ዳግመኛ የምትወደደው አይባልም። ኢየሱስን ተቀበል፣ ዳግመኛ ምን ትላለህ? ኃይል ይጠይቃል ማለት ነው። ወንጌል ኃይል ይጠይቃል። እወጃ ነው፣ ዲክሪ ነው፣ ፕሮክላሜሽን ነው፣ አዋጅ ነው። አዋጅ ኃይል ይፈልጋል። የንጉሱን ኃይል ይፈልጋል። በጌታ በኢየሱስ ስም ያ ኃይል ይውረድባችሁ። የሰዎችን አእምሮ ሪዝነብል ሆነን ሎጂካል ሆነን ለማስረዳት የምንጣጣረው አይደለም። ወንጌል በመንፈስ ቅዱስና በብዙ መረዳት የሚለው በመንፈስ ቅዱስ አትርሱት፣ ወደ እናንተ በመጣ ጊዜ ይላል። በመንፈስ ቅዱስና በብዙ መረዳት ማለት በመባብራራት ብዛት ማለት ሳይሆን በብዙ ሬቨሌሽን ማለት ነው። በጌታ በኢየሱስ ስም አንዲት ሴት ልጅ በወንጌል ኃይል ትነሳ፣ አንድ ወንድ ልጅ በወንጌል ኃይል ይነሳ በኢየሱስ ስም፣ በመንፈስ ቅዱስ ኃይል። አሜን ነው። ኢየሱስ ክርስቶስ እንደ ባለ ስልጣን ምን ይላቸው ነበር ይላል? ያስተምራቸው ነበር። ያን ስልጣን ከወዴት አገኘው? ይሄ የጠራቢው ልጅ አይደለምን አሉ። ግን የስልጣን ባለቤት መንፈስ ቅዱስ ወርዶበት ነበር።
ስለዚህ ሲናገር እንደ መምህራን ሳይሆን እንደ ባለ ስልጣን ጌታ ስሙ የተባረከ ይሁን እንዲህ አንድም እንዲላሉ ሌላም እንዲላሉ እንንተና እንዲያስባሉ እንንተና እንዲላሉ ሳይሆን revelation declaration ነው ጌታ ስሙ ይባረክ አሜን ነው ወይ እንዲህ ይመስለኛል እንዲህ ሊሆን ይችላል አይደለም ነው ብለ ነው መታወጀው ለምን ያ የመገለጥ መንፈስ አንተ ላይ አለ ወንጌልን ታውጃለህ እንጂ አታስረዳው ታውጃለህ ጌታ ስሙ የተባረከ ይሁን ያዋጅ መንፈስ ይደቀባችሁ በጌታ በኢየሱስ ስም ይውረድባችሁ በጌታ በኢየሱስ ስም ያዋጅ መንፈስ ሃሌሉያ ሃሌሉያ አባቶቻችን አወጁ እንጂ ተቀምጠው ክርክር ቤት አልገቡም በስልጣን ወንጌልን ያወጁ ነበር በስልጣን ወንጌልን ያወጁ ነበር በስልጣን ስለዚህ ሰዎች ጠየቁ እነዚህ የምናውቃቸው የናዝሬት የገሊላ ሰዎች አይደሉም እንዴ ይሄን ጥበብ ከወዴት አገኙት ወረደባቸዋ ወረደባቸው የሰውን አእምሮ ሁሉ ኮንትሮል የሚያደርግ መንፈስ ቅዱስ ወረደባቸው ከዘላለም ሞት ወደ ህይወት የምትሻገርበትን ህይወት ብቻ ሳይሆን እርሱን የምትገልጠበትን መንፈስ ደግሞ ኢየሱስ ይዞ መጥቷል የሱ መጎናጸፊያ መጥቷል ህይወቱ ብቻ አይደለም የሱ መጎናጸፊያ መጥቷል ሃሌሉያ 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 ያ ክብር ዛሬ ላያችሁ ላይ ነው በዚህ የዘመን መጨረሻ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እንደ ተወርዋሪ ኮከብ እየተወረወረ የሚሰብከው ልጅ ይነሳል ሴት ልጅ ወንድ ልጅ ይነሳል በጌታ በኢየሱስ ስም ወንጌልን በስልጣንና በኃይል የሚሰብክ ወደ ሰው ተራ ማያወርደው ወንጌል አዋጅ ነው ወንጌል አዋጅ ነው ወንጌል አዋጅ ነው ሃሌሉያ ሃሌሉያ ዛሬ የሚጨክን አለ ከኢየሱስ ክርስቶስ በቀር ሌላ ከእንግዲህ በኋላ ማወቅ አልፈልግም ሌላው ድሪቶ ነው ብራዘር ድሪቶ ነው ሌላው ምን ያረግልኛል ምን ይሰራልኛል ድሪቶ ነው ሌላው ሃሌሉያ ሃሌሉያ ስለዚህ ሐዋርያ ጳውሎስ እንደዚህ ይላል እንዲያው የተሰጠነን እናውቅ ዘንድ የእግዚአብሔርን መንፈስ ተቀበላችሁ እንጂ ያለ ምን መንፈስ ምን አላላችሁ እንዲያው የተሰጠነን እናውቅ ዘንድ ለምን በሰው አምሮ የማይታወቅ ስለሆነ በመርምር የማይታወቅ ስለሆነ በመክንዮ የማይታወቅ ስለሆነ በመገለጥ የብቻ የሚታወቅ ስለሆነ አብ እንዲያው የሰጠነን እናውቅ ዘንድ አብ እንዲያው የሰጠነን እናውቅ ዘንድ የእግዚአብሔርን መንፈስ ተቀበላችሁ እንጂ ያለምን መንፈስ ምን አላላችሁ አልተቀበላችሁ ጌታ ስሙ ይባረክ ጌታ ስሙ ይባረክ አንድ ሰው ይናገር ህይወቱን ሰጥቶኛል በሉስኪ መንፈሱንም ሰጥቶኛል ሃሌሉያ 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 ስለዚህ መንፈስንና ኃይልን እየገለጣችሁ መመላለስ እድል ፋንታችሁ ነው በክርስቶስ ህይወት ክርስቲያን ሆናችሁ መኖር እድል ፋንታችሁ እንደሆነ ሁሉ በክርስቶስ መንፈስ ደግሞ በድል መመላለስ በአሸናፊነት መመላለስ አጋንንትን ገስታችሁ ጠንቋዩን አስማተኛውን ሟርተኛውን ዝቅ አድርጋችሁ እርኩሳን መናፍስትና አጋንንትን ተጫምታችሁ መመላለስ እንዲሁ እድል ፋንታችሁ ነው የክርስቶስን ህይወት ብቻ ሳይሆን በሉስኪ የክርስቶስን መንፈስ ተቀብያለሁ በሉስኪ የክርስቶስን ህይወት ብቻ ሳይሆን መንፈሱን ሰጥቶኛል ምን ያልተቀበልኩት አለ በሉስኪ ሃሌሉያ ይሙላባችሁ በጌታ በኢየሱስ መጎናጸፊያው ላያችሁ ላይ ይውደቅ በጌታ በኢየሱስ
ሃሌሉያ ሃሌሉያ ለዚህ እኮ ነው ህብረቴ ካብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው የምንለው ሁሌ ስሙ ይባረክ ቅባቱ ያገኛችሁ ዛሬ የሱ የልጁ የኢየሱስ ክርስቶስ ቅባት እኛ ሁላችን አይደለም ይላል ከሱ ከተቀበልነው ውስጥ ከዛ ሙላት ውስጥ አንዱ የቅባት ሙላት ነው ሃሌሉያ ክርስትና is equal to Christ በቃ Christianity is equal to Christ እሱ ነው ጌታ ስሙ ይባረክ አሜን አሜን ጌታ ስሙ ይባረክ አሜን የወንጌል ሰራዊት ሊነሳ ነው ጌታ ስሙ ይባረክ ለራሳችሁ ቃል ግቡ ከእንግዲህ በኋላ ከዚህ የወረደ ነገር ላሰሙ ማለት ነው ተረት ተረት ላሰሙ ጌታ ስሙ የተባረከ ይሁን ሃሌሉያ እርሱ በተገለጠ ቁጥር ፈውስ ይሆናል ንጻነት ይሆናል ክብር ይሆናል ለምን አላነበውም ላንብብላችሁ ጌታ ስሙ ይባረክ ጌታ ስሙ ይባረክ ሁለተኛ ቆሮንቶስ ምዕራፍ 3 እንደዚህ ይላል እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እናገራለን የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ነገር ግን አሳባቸው ደነዘዘ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ነገር ግን እስከዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል ጌታ ግን መንፈስ ነው የጌታ መንፈስ ባለበት በዚህ አርነት አለ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያን መልክን መስል ዘንድ ከክብር ወደ ክብር እንለወጣለን ሃሌሉያ ወደ ጌታ ግን ዘወር ባለን ጊዜ መጋረጃው ምን ይላል ስለዚህ ከጌታ ደግሞ ዘወር ስንል መጋረጃ ይወድቀብናል ማለት ነው ያን ክብር እንዳናይ ከዛ ወደ ከክብር ወደ ክብር እንዳንለወጥ ምንድነው መጋረጃ አለ የከዛ መጋረጃ ግን ወደ ጌታ ዘወር ስንል መጋረጃው ከላያችን ላይ ይወሰዳል አይናችን ይከፈታል ማየት እንጀምራለን ኢየሱስን እናየዋለን ከዛ ያን መልክ እንመስል ዘንድ ያየነው መልክ እንመስል ዘንድ ከክብር ወደ ክብር ምን እንላለን እንለወጣለን ሃሌሉያ ስሙ አንድ ልጨምርላችሁ ጌታ ስሙ ይባረክ ሃሌሉያ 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 እንደዚህ ይላል ጳውሎስ ሌላ ቦታ ላይ ላንብብላችሁ ጌታ ስሙ የተባረከ ይሁን ፊልጵስዩስ ምዕራፍ 3 ላይ ነው ማነብላችሁ እንደዚህ ይላል ነገር ግን ለኔ ረብ የነበረውን ማለት ሊያተርፈኝ የሚችል የነበረውን ማለት ምንድነው ፈሪሳዊ ሆኖ ብዙ አመት ከገማ ላይ ያለ ግርስር ቁጭ ብሎ ተምሮ ዶክተር ሆኗል አሁን እና ያተርፈዋል በዚህ ዓለም በየቦታው ሲሄድ ሰዎች ከወንበር ይነሱለታል ድንጋይ ያነሱበትም አያሳድዱበትም እና ረብ ያለው ነገር ነበር ጥቅም ማለት ነው ረብ ማለት ትርፍ ማለት ነው ፕሮፊት ማለት ነው ስለዚህ ምን እንደዚህ ይላል ነገር ግን ለኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ጥቅም ያለው ነገር ከክርስቶስ ስለሚያጎለኝ ይሄ ጉዳት ነው ብዬ ቆጥሬዋለሁ ሰዎች ሚንገበገቡለትን ማለት ነው አሁን ይላል ከዛ አሁን በእውነት ከሁሉ ይልቅ ስለሚበልጥ ሃሌሉያ እስኪ በሉ ከሁሉ ይልቅ ስለሚበልጥ በሉ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ ጌታዬን ስለማወቅ ስል ይሄ ረብ ያለው የሚመስለው ነገር ሁሉ ጉዳት እንደሆነ ቆጥራለሁ ስለ እርሱ ሁሉን ተጎዳው ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት
በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለኔ ያለው ጽድቅ ሳይሆንልኝ በርሱ ገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። አሁን ደሙ ስሙት እርሱን የትንሳኤውን ኃይል ጌታ ስሙ ይባረክ። አሜን። እርሱ ይሄ ማለት እርሱን የትንሳኤውን ኃይል ማለት እርሱን ራሱን ማለት ነው። አሁን ልጆች ይያለን የትልልቆችን አፍቀናል አይደል? እንዴት ነው የሚያገቡ እንላለን። እኔም አንድ ቀን እንደነሱ አግብቼ እንዴት ነው እንደዚህ የሚሆኑት? ልጆች እኮ ይያለን የትልቅ ሰው ህይወት ምን ይለናል? እንዲያውም ወደ 12 13 14 ሲመን ብድግ ብድግ ማለት እንጀምራለን። እንዴ እኔ እኮ ልጅ አይደለሁም። ምክንያቱም መካፈል ምን ፈልገው ልምምድ አለ። አሁን ጳውሎስ ደግሞ እንደዛ ነው ያለው። በቃ መካፈል እፈልጋለሁ። ስሙ ለዘላለም ይባረክ። እንደዛ እኮ ነው ያለው። አሁን እርሱን አለ ማለት ማን ነው እሱ? ክርስቶስን አይደል? የትንሳኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሳኤ ልደርስ ቢሆንልኝ አለ ደግሞ በሞቱም እንድመስለው እመኛለሁ። In everything, in every way, Christosin, እሱ የተለማመደውን የትንሳኤውንም ኃይል መከራውንም ጭምር ሁሉንም እንድለማመድ እሻለሁ አለ። ስለ ጌታ የውቀት ደግሞ ለእኔ ረብ ያለውን ሰው ረብ አለው ብሎ የሚቆጥረውን ዝና ያለውን ክብር ያለውን ነገር ስለ ጌታዬ እውቀት ስል እተዋለዋል፣ እንደ ጉዳት እቆጥረዋለሁ አለ። ጌታ ስሙ ይባረክ። በጌታ በኢየሱስ ስም ዛሬ ያ መንፈስ የክርስቶስ መንፈስ በጌታ በኢየሱስ ስም ይውደቅባችሁ ወገኖች፣ ይውደቅባችሁ በጌታ በኢየሱስ። ይህ የቅባት ቀን ነው አይደለም? በክርስቶስ መንፈስ የምትቀቡበት ቀን ነው። አሜን ነው። በክርስቶስ መንፈስ የክርስቶስ ትውልድ ሆናችሁ የምትነሱበት፣ የክርስቶስ ትውልድ ሆናችሁ የምትነሱበት፣ የክርስቶስ ትውልድ ሆናችሁ ከሌላ ዓለም እንደመጣ ከሌላ ዝርያ እንደመጣ ሆናችሁ ዓለም የማይገዛችሁ፣ ኃጢአት የማይገዛችሁ፣ አጋንንት የማይቆጣጠራችሁ። ሃሌሉያ። ያ ቅባት ዛሬ በጌታ በኢየሱስ ስም በእናንተ ላይ ይውረድ በጌታ በኢየሱስ ስም። ይውረድባችሁ በጌታ በኢየሱስ ስም። ይውረድባችሁ በጌታ በኢየሱስ ስም። ያ ክብር ይውረድባችሁ። ያ ክብር ያው ተመሳሳይ መንፈስ የክርስቶስ መንፈስ በክርስቶስ ኢየሱስ ላይ የነበረ ያው ቅባት፣ ያው ኃይል፣ ያው ክብር በጌታ በኢየሱስ ስም በእያንዳንዱ ላይ ይውረድ ዛሬ። አሜን። ሃሌሉያ ሃሌሉያ። እንጸልይ ዛሬ። ጌታ ስሙ ይባረክ። እንጸልይ አይደለ? እጃችሁን አንሱ። በጌታ በኢየሱስ ስም ይህ ክብር ይውደቀባችሁ። አሜን። ይህ ክብር ይውደቀባችሁ በጌታ በኢየሱስ ስም። ይህ ክብር ይውደቀባችሁ በጌታ በኢየሱስ ስም። ሕይወቱ ብቻ ሳይሆን ኃይሉ ይውደቀባችሁ። አሜን። ሮባባባባባባባስ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በጌታ በኢየሱስ ስም በእያንዳንዱ ላይ ውረድ በጌታ በኢየሱስ ስም። የክብር መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የኢየሱስ ክርስቶስ መንፈስ፣ የክብር መጎናጸፊያ ይውደቀባችሁ በጌታ በኢየሱስ ስም። ከኃይል ወደ ኃይል ተሻገሩ በጌታ በኢየሱስ ስም። ከክብር ወደ ክብር ተሻገሩ በጌታ በኢየሱስ። ማላባራባራባራባጋዳላባራባጋዳላባራባካዶስ ሜራዲያባካዶራባካዶራባችራባጋዳላባራባካዶራባሴፔፔራዶ ሬዳጋዳላባራባጋዳላባያ ራቦቦቦስ ፕሬዲያማ ኤራዲያማካላባራባጋዶስ ሬዲ ባጋዶስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እርባና ቢስ ከሆነ ነገር የሚያስወጣ የእግዚአብሔር መንፈስ፣ ባዶ ከሆነ ነገር የሚያስወጣ የእግዚአብሔር መንፈስ። ማኪሪባ ሌብራዳ ላባ ሃሌሉያ
Hallelujah. Mama malo so pravagatos. Begeta beyesusim. Anek ali elenyem zimbilachu tekabalu. Amen. Oh rabagadaya. Tekabalu begeta beyesusim haylo. Kamron tekabalu begeta beyesusim. Haylon tekabalu begeta beyesusim. Tekabalu, tekabalu, tekabalu. ኢየሱስ ክርስቶስ የእግዚአብሔር ልጅ በመካከላችን ነው። ሊቀባ በመካከላችን ነው። ሊያስነሳ በመካከላችን ነው። ሊሾም በመካከላችን ነው። ሊቀባ በመካከላችን ነው። ቅባቱን ይዞ እየተንቀሳቀሰ ነው። ተቀበሉ በጌታ በኢየሱስ። ተቀበሉ በጌታ በኢየሱስ። ተቀበሉ በጌታ በኢየሱስ። ተቀየረ ተቀየረ ተቀየረ። አዲስ ነገር ሆነ። አዲስ ነገር ሆነ። አዲስ ነገር ሆነ። ሃሌሉያ Hallelujah. Hallelujah. ስሙ ለዘላለም ይባረክ። የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላችን ነው። እሱ ራሱ በመንፈስ ቅዱስና በሳት ያጠምቃል። እሱ ራሱ ይቀባል። እሱ ራሱ ይቀባል። Hallelujah. እሱን የነካ ጨርቅ እንኳን ሳይቀር አጋንንት ያስወጣ ነበር። ጳውሎስ በኢየሱስ ስም ብሎ አይደለም። ጳውሎስን የነካ ልብስ ሳይቀር ስለዚህ የቆራረጡ ለበሽተኞች ሁሉ ይልኩ ነበር። እግዚአብሔር ስሙ የተባረከ ይሁን። እናንተ ብቻ አይደለም የለበሳችሁት። አሜን። የነካችሁት እንኳን ሳይቀር። አሜን። ሃሌሉያ። ኢየሱስን የልብሱን ዘርፍ ነካችሁና ተፈወሰች። ያው ቆኖ በጳውሎስ ይሆነው በጳውሎስ ይሆነው ያው ነው። የናንተም ዘርፍ የሚነካበት ጊዜ ይመጣል። አሜን። የናንተ የልብስ ዘርፍ ሲነካ ጴጥሮስን እስታስተውሳላችሁ አይደለ? እሱ ደግሞ አልፎ የሚሄድበት ጥላው ሳይቀር ምን አይነት ሻዶው ነበር በላዩ ላይ ማለት ነው። የክብር ደመና ላዩ ላይ ነበር። አሜን። ሃሌሉያ። አሜን። ከዛ ጌታ በእናንተ ሁኔታ ራሱን ይገልጣል። በእናንተ ሁኔታ ክብሩን ይገልጣል። አሜን። እንጸልያለን ያመለክን። ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጄ ነኝ። ይሄን እድል ስለሰጠኸኝ አመሰግናለሁ። አሜን። አሜን።